አመሻችሁ። እኔ ሊያ ነኝ ከዳላስ። የዛሬው ፕሮግራማችን ስለ ዴንቲስትሪ and the special needs population በሚል ላይ ነው። ስለ ዴንታል ሄልት ስለ ልጆቻችን የምታስተምረን ዶክተር ሩት አብርሃም ከቨርጂኒያ ቢች ኤሪያ ነው የምትመጣው። ዴንቲስት ናት እና በጣም እናመሰግንሻለን ሩትዬ ይሄንን ጊዜ ወስደሽ እውቀት ልትጨምሪልን ጥያቄዎቻችንን ደግሞ ልትመልሽልን ስለመጣሽ እናመሰግንሻለን። እንደምን ዋላችሁ። ሩት ነኝ እንዳለችው ለልጆች እናት ነኝ። ማይክል 17 ዓመቱ ነው፣ 18 ይሆናል ሰሞኑን። አቢጌል አለችኝ፣ 2 ልጆች ናቸው። ማይክል ነው አውቲዝም ያለው። አሁን የ11ኛ ክፍል ተማሪ ነው። ማይክል 7 ዓመት እንዲህ እስኪሆነው ድረስ አይናገርም ነበር። ትንሽ ችግር ነበረበት። አሁን ሁሉ ነገር መናገር ይችላል። ትምህርት ቤት ስቲል ችግር አለበት፣ ይከታተሉታል። ስፔሻል ኤጁኬሽን ውስጥ ነው ያለው፣ ግን ሬጉላር ኤድ እየተማረ ጥሩ ይዟል ይመስገን። እሱ ሳይወለድ በፊት ነው ዴንቲስት የሆንኩት። ኦብቪየስሊ እሱ በትንሽ እያለ በጣም ችግር ነበረበት። አንግዛይቲ በጣም ስለነበረበት ስዴት እየተደረገ ነበረ። ትንሽ ኮክቴል እየተሰጠው ነበረ አንዳንድ ነገር የሚደረግለት። ግን ከሁሉ ነገር ዋናው ቀጥታ ወደ ትምህርቱ ገባሽ አትበሉኝ እንጂ ከሁሉ ከትሪትመንቱም ከምንም ከሁሉ ነገር ዋና የሚቀድመው ለኛ ልጆች ሃይጂን ነው። ኦራል ሃይጂን ኢዝ ክሪቲካል ለኛ ልጆች። ለምን ብዙ ነገር ላይ አንግዛይቲ ስላለባቸው አትንኩን ነገር ስለሆነ ኬሚካል ሴንሲቲቪቲ ምናምን ብዙ ነገር ስላለባቸው ሃይጂን ኢዝ ቬሪ ቬሪ ኢምፖርታንት። ሴንሴሽን ችግር ስላለባቸው መጀመሪያ ነገር መደረግ ያለበት is good oral hygiene established መሆን አለበት ከመጀመሪያው። እንኳን እነሱ ቀርቶ ሬጉላር ሌሎች ልጆችም እርዳታ ያስፈልጋቸዋል። መጀመሪያ አካባቢ ላይ ወላጅ ነው መቦረሽ ያለበት፣ እነሱ መጫወት ነው እንጂ ይሄን ብሎ እንትን አይሉም። ግን ከድሮውንም ኤምፋሳይዝ የሚደረገው ፕሮፐር ሃይጂን ነው። ዴንቲስት ከመሆኔ በፊት ደንታል ሃይጂኒስት ነበርኩ እና it's very very important እንደሚባለው thankfully brushing technique, time spent brushing is very very important. አሁን ምንድነው የምናደርገው? ሁሉንም ነገር ሲምፕሊፋይ ማድረግ ነው ያለብን። በጣም ሲምፕሊፋይ ሲሆን ኮንፊውዝድም አይሆንም፣ ሩቲንም ስታብሊሽ ማድረግ ይጀምራሉ። ብዙ ቦታ ያየሁት 5-6 ስቴፕ ያደርጉበታል ብራሽንግ ላይ፣ አፐር ሎወር ታች ፊት በኋላ ያሉ ልጆቹ እንኳን እነሱ ቀርቶ እኛም ኮንፊውዝድ ነው። 30 ዓመቴ ነው ጥርስ ህክምና ላይ ዴንታል ሃይጂንም ሆኜ ዶክተር ዴንቲስትም ሆኜ almost 20 years ሆኗል። the most important እንትን የምንለው ከዚህ በፊት የነበረው ስላይድ 2 ነገሮች ነው የምንነግራቸው። ኢ በሉንልና የውስጡን እንዲፍቁ፣ እንደገና አ በሉንልና የውስጡን እንዲፍቁ እናደርጋለን። ከዛ በጣም አስፈላጊ የሆነችው በዚህ በታች በኩል የነበረችው ታይመር ነገር አለች። the timer is very important. ምክንያቱም whatever kind of toothbrush they use, whatever kind of toothpaste they use, unless they take their time, ጊዜያቸውን ፈጅተው ብራሽ እስካላደረጉ ድረስ ምንም አይጠቅምም። ብዙ ጊዜ እንደውም just ለስላሳ የሆነ ቱትብራሽ በእጃቸው ለመያዝ የሚመቻቸው ቱትብራሽ አስይዞ በቃ የናኝኩት ብሎ መስጠት እንኳን ይቻላል። ለምን the more they play with it አፋቸው ውስጥ ወዲያው ያደርጉት ሲሉ ሳይወዱ በግዳቸው ይፋቃል ጥርሱ። ልክ አገራችን ሸንኮራ እንደምንበላ ማለት ነው። ሸንኮራ በልታችሁ ሲጨርሱ ሱናኒካችሁ ሲጨርሱ ጥርሳችሁ ሙልጭ ብሎ ነው የሚጸዳው። ለምን is all that fiber stuff chew ሲደረግ በጥርስ ላይ ሲንቀሳቀስ ወዲህ ሲሆን ሪሙቭ ያደርጋል እዛ ከሱ በፊት የነበረ ድብሪን ማለት ነው። እና ይሄ ስላይድ የሚያሳየን ቱትብራሾቹ አንደኛ ብሪስሉ በጣም ሶፍት መሆን እንዳለበት ይናገራል። ሁለተኛ ነገር መያዣው ብዙዎቻችን ትንሽ ነገር እርሳስም ቢሆን ምን መያዝ አያስቸግረንም። ለብዙ ልጆች ግን የዴክስተሪቲ ችግር አለ። ትንሽ ነገር መያዝ በደንብ እንትን ማለት ስለማይችሉ የሞተር ፋንክሽንም ችግር ስላለ በደንብ መታየት አለበት።
ወፈር ያለ ብራሽ ሲሆን ጭንቅላቱ አነስ ያለ ሲሆን ለነሱ ይመቻቸዋል ከፍ ያሉ ሲመጡ ቱት ብራሽ ሄዱ የጥርሳቸው ከፍ ያለ ሲመጣ እሱ ይቀይራል መያዣውም ሁሉ ጊዜ መስተዋል አለበት ብዙ አይነቶች አሉ ደግነቱ ቱት ብራሽ በጣም ኢንኤክስፔንሲቭ ነገር ስለሆነ እንደፈለጋችሁ እንትን ያላችሁ መሞከር ይቻላል ማለት ነው እዚህ ጋር ያገኘኋቸው አንዳንድ ኤግዛምፕሎች ከነ ያገኘሁት ቦታ ሁሉ ጨምሬ አድርጌዋለሁ እሱና ያለን ማለት ነው የሚቀጥለው ስላይድ ይሄኛው ስለ ፍሎራይድ ነው ፍሎራይድ ብዙ ጊዜ ይወቀሳል ይፈራል በአብዛኞቻችን ደግሞ ይሞገሳል ለምን ቀደም ብዬ እንደተናገርኩት ሃይጂን እና ፕሪቨንሽን ነው ዋናው እና እስካሁን ድረስ አጥንተው ከሱ የበለጠ ጥርስን የሚያጠነክር የራሱ ጥርሱ የተሰራበትን ሃይድሮክሲ አፐታይት የሚባለውን ዋናውን መገንቢያውን ኤሌመንት ስትሬንግዝን የሚያደርግ እንደ ፍሎራይድ አላገኙም አቀለመናገርና እሱ ነው ዋናው ችግሩ ለዚህ ነው ሁልጊዜ ፍሎራይድ የሚባለው ቆይቷል ወደ 1930s ነው ይሄንን ጉዳይ ያገኙትና አንድ ቦታ ብዙ ፍሎራይድ ያለበት ውሃ ውስጥ ያለበት ቦታ ላይ ካቪቲ የሌላቸው ህዝቦች ሲያገኙ ከዛ ነው እንዴት ነው ያለው ተጠንቶ በጣም ትንሽ አማውንት እንደሚያስፈልግ ከመቶ ጋለን ውስጥ 1 ጋለን ነው የሚጨመረው 1 ፓርት ፐር ሚሊዮን ጋለንስ ነው የሚጨመረው ማለት ነው የሲቲ ዋተር ውስጥ እና ከ0.7 እስከ 1 ጠብታ ነው የሚከተተው ይባላል ዳሚስ በጣም ኮንትሮል አድርገው ነው የሚያስቀቡ ግን ብዙ ጊዜ ፍሎራይድ ቶክሲሲቲ የሚመጣው ከቱት ፔስት እና ከብናምን ነው ለምን ኮንሰንትሬት ሆኖ ስለሚሰራ በጣም ቶክሲሲቲ የሚመጣባቸው ከቱት ፔስቱ ላይ ነው ያልኩ ነው ቱት ፔስት እና ማውትዋሽ ከዛ ላይ ነው ኮንሰንትሬትድ ሆኖ ስላለ በጣም ተጠንቅቀን በጣም ትንሽ ላመል ፒ ሳይዝ የምታህል ነው መጠቀም ያለባቸው ምክንያቱም እሱን እየበሉ ስለሚጥም ግማሹን በባብል ጋም በምናምን ፍሌቨር እየሰሩ የሚጥም ስለሚመስላቸው ነው ልጆቹ ከዛ ነው ብዙ ጊዜ ቶክሲሲቲ የሚገኘው ስለዚህ ወላጅ ሞኒተር ማድረግ አለበት ለስፔሻል ኒድስ ብቻ ሳይሆን ለሁሉም ልጆች በጣም ትንሽ ነው የሚያስፈልገው የኛ ልጆች ላይ ግን ብዙ ጊዜ ችግሩ ምንድነው ፕሬዲክቲቭሊ ትፉ ስንላቸው እሺ ብለው ላይ ተፉልን ይችላሉ የፈለግነው ነው ስለዚህ ለአመል ነው የሚደረገው ከዛ በተረፈ ግን ሰውነት ውስጥ ሲገባ በፕሮሰስ ተደርጎ በነምበር 1 እና በነምበር 2 ይወጣል እሱ ብዙ ሰውነት ላይ እንትን ቲሹ ላይ ዲፖዚት አይሆንም ዲፖዚት የሚሆነው ሚነራላይዝድ የሆነ ነገር ላይ እንደ ጥርስና እንዳጥንታ እና ዴንቲን ነገር ላይ የሚሆነውና በጣም ተመጥኖ ከተሰራ ያን ያህል ቶክሲሲቲ አይኖረውም ነው የሚባለው ግን ስፔሻል ችግር ያለበት ልጅ ሜታቦሊዝም ችግር ያለባቸው በፍጹም እሱ ጋር መነካካት የሌለባቸው ልጆች ወይም የፕሬፈረንስ ነገር ካለ በጣም ጥሩ ቱት ፔስቶች አሉ ፕላኩን ብሬክ ዳውን ማድረግ የሚችሉ አሁን እሱ ኔክስት ስላይድ ላይ አንድ ሁለት ቱት ኤግዛምፕሎች አስቀምጫለሁ ለእነኛ ቤተሰቦች ታዲያ ዳይት በጣም ኢምፖርታንት ይሆናል ለምን ስኳር ምናምን የሚባለው ነገር በጣም መቀነስ አለበት አፍ ላይ አሲድ የሚጨምር ነገር አሲዲቲ ሲሆን ነው ካቪቲዎች የሚበዙት ስለዚህ ፍሎራይድ ማናደርግ ከሆነ we have to be very vigilant about flossing and brushing every debris out of the mouth plus soda ከረሜላ ምናምን የሚባለው ነገር በጣም ሲቪርሊ መቀነስ አለበት ምክንያቱም ቀጥሎ እንደምንነጋገረው ትሪትመንት ማድረግ ቀላል አይደለም ለእነኚህ ልጆች እና too much to go through ስለዚህ እነኚህ ቱት ፔስቶች በጣም አሪፍ ናቸው እነኚህ ሶስቱን አይቼ ነበር ፍሎራይድ የላቸውም ሶስቱም ኢፌክቲቭ ናቸው ግን ብራሽንግ ቴክኒክ is going to be very important እዚህ ላይ ዋናው ፕላኩ እንዳይኖር አፍ ላይ ነው እና ይሄኛው የኮልጌት ነው ለልጆች የሚሰራ ሄሎ ፍሬሽ እና የበርድስ ቢስ 3-4 ክሬስትም አለው እንደዚህ አይነት እነሱ መጠቀም ነው አትሊስት ከስጋቱ
ያድናቸዋል ማለት ነው ከፍሎራይዱ። እንደዛም ሆኖ በተቻለ መጠን ዴንቲስት ጋር ሄዶ አትሊስት ቢያንዶ ቢቻል በአመስሉ 2 ጊዜ አለዛም 1 ጊዜ ሄዶ በደንብ ክሊን መደረግ ያስፈልጋል ማለት ነው። ኦኬ ኔክስት ስላይድ። እና ወደ ትሪትመንት ስንመጣ 3-4 አይነት አፕሮቾች አሉ። ብዙዎቻችን የምንፈልገው በጣም ዲዛይረብል የሚሆነው ልጆቹን ምንም መድኃኒት ሳይሰጥ ሳይተኙ ሳይጉላሉ ስራው ለመፈጸም እንዲችል ነው። ዋናው አይዲያሊ that's the best way። አሁን እኛ ጋር የምናደርገው እንዴት ነው? I can only speak for myself። ለልጄም ቀስ እያደረኩ እንትን ያደረኩት usually first thing in the morning ነው የምናያቸው። ጠዋት እንደተነሱ በጣም ዌል ሬስትድ ሆነው እያለ ሌላ ኦፊስ ውስጥ ግርግር ሳይኖር እነሱን እናስገባቸዋለን። በብዛት ቢያንስ 10-15% የኔ ፔሸንቶች ስፔሻል ኒድስ ናቸው። ወርድ ኦፍ ማውት እንደገና እሱ ከሐኪሙም እየሰሙ እንደሆነ አላውቅም ኦቨር ዘ ይርስ በጣም ብዙ ነው የሚመጡት እኛ ጋር። የብሬን ኢንጁሪ ያለባቸው የዲቨሎፕመንታል ዲስኦርደር ያለባቸው በተለይ በቃ ከሚድ 30s 40s 20s በቃ በብዛት ይመጣሉ እኛ ጋር። እና የምናደርገው በቃ ቤቱን እንዘጋና እነሱን ነው የምናያቸው። if it takes 20 minutes for somebody else will take an hour and a half ለነሱ። እና ጠዋት ገብተው take care ተደርገው usually as much as possible familiar የሆነ ስታፍ እንዲኖር። አዲስ እንግዳ ካለም የሚሰራ እነሱን አናቀርብም። ከዚህ በፊት ያዩዋቸውን አስገብተን ሞር ኮኦፕሬሽን እናገኛለን ማለት ነው። በዚህ ላይ በቃ የሚወዱትን ነገር ስለምናጠና የሚፈልጉትን ነገር አዘጋጅተን እንጠብቃለን። በተቻለ መጠን እነሱን አኮሞዴት አድርገን ክሊኒንግ ለማድረግ ነው ማለት ነው። ይሄን የምናደርገው ምንድነው? መጀመሪያ እኛ ጋር ሲመጡ በጣም ብዙ ችግር ካለባቸው የሚቀጥሉትን 3 ስቴፖች እናያለን ማለት ነው። አሰስ እናደርጋቸዋለን። መጀመሪያ በናይትረስ ኦክሳይድ መደረግ የሚቻል ከሆነ አንድ እሱን እናደርጋለን። that's ቀለል ያለ ነው። እሱ ጋር ሳልደርስ በፊት እኛ ጋር የሚመጡት ያን ሁሉ አድርገን ካም አድርገንም የምናመጣቸውን አብዛኞቹ አንዛይቲ መድኃኒት ይወስዳሉ። Now we make sure that they take one the night before, take one on the way in። የሚወስዱ ልጆች ካሉ አዲስ መድኃኒት ሳይሆን የለመዱትን የሚያውቁትን መድኃኒት ማለት ነው። እንደዛ አድርገን ነው ማኔጅ የምናደርጋቸው። ከዛ ካልሆነ ደግሞ ናይትረስ ኦክሳይድ usually for most people በጣም benign ነው። ለምን አፍንጫ ላይ ያሸትቷቸዋል። smells kind of sweet and 2 ሳብ አድርገው then you become very relaxed ነው የሚያደርገው። እና ስራው ካለቀ ወዲህም ልክ ሊያልቅ አካባቢ 100% ኦክሲጅን ያደርጉና ፍላሽ ያደርጉታል ከሲስተሙ ማለት ነው። ከዛ በኋላ አሁን ለምሳሌ እኔ ሄጄ አንድ ቦታ በናይትረስ ኦክሳይድ ብታከም ፍላሽ ካረጉት በኋላ ነድቼ ቤቴ መሄድ እችላለሁ። you don't need company ማለት ነው። so that much out of your system ይሄዳል ማለት ነው። እንደዛ ያደርግን ነው ምን ሰራ የነበረው። ግን ያው እነኚህ of course የኛ ልጆች ነርተን ነው የምናመጣቸው ነርተን ነው የምንወስዳቸው። so it's not that important እዛ ላይ ግን that much ከሲስተም ይወጣል ማለት ነው። ለአንዳንድ ሰዎች ግን ሜታቦሊክ ችግር ላለባቸው ሰዎች ግን ትንሽ ችግር ይፈጥራል። እሱንም እዚህ ጋር ሜንሽን አድርጌዋለሁ። ኢንትረስትድ የሆናችሁ ሰዎች ሊንክ ማስገብቻለሁ ከኋላ። ለነሱ እንትን አይደለም እና አድቫይዘብል አይደለም። ግን ኢቭን the general population በተቻለ መጠን መድኃኒት እንትን ሲባል ለነሱም ቢሆን ከሌላው ከሚቀጥለው ከጀነራሉና ከሴዴሽኑ ኦፍ ኮርስ ይሻላል። ምክንያቱም ሰላት ሞር ዳውንግሬድድ የሆነ ትሪትመንት ነው እና እሱን ለማድረግ ከተፈለገ በተቻለ መጠን less frequently መደረግ አለበት። በተቻለ መጠን በአንድ ጊዜ ገብተው መደረግ የሚደረግ ነው ሁሉ አሰርቱ መጨረስ። ሁለተኛ ሶስተኛ ሲገባ ነው ሞር ችግሮች የሚያመጡት ሜታቦሊክ ችግር ላለባቸው ልጆች ማለት ነው። የሚቀጥለው ኮንሽስ ሴዴሽን ነው።
ኮንሽስ ሴዴሽን ማለት በደም ስዴት ይደረጋሉ መድኃኒት ይከተትላቸዋል ሲስተማቸው ውስጥ አይቪ ተደርጎ ዩዥዋሊ ታውቃላችሁ የኛ ልጆች ቁጭ ብለው ለአይቪ ሰብሚት ያደርጉ ስለዚህ ሲጀመር ትንሽ ኪኒን ነገር ወስደው ምናምን ስዴት ሆኖ ነው የሚመጡት ለአንዳንዶቹ ናይትረስ ያደርጉና በዛ አስማምተው ነው የሚያደነዝዟቸው ማለት ነው እና ኮንሽስ ሴዴሽን ይተነፍሳሉ በራሳቸው ግን በጣም ኮኦፐሬቲቭ ናቸው ለምሳሌ አፍንዝጋ አፍንክደን ወደ ተዙር ምናምን ሲሏቸው ሰጀሽን ይቀበላሉ ግን አምኒዚያክ ነው ማለት በኋላ ሲነቁ ይሄ ትዝ አይላቸው እና ስዴትድ ናቸው ግን they're not so down that they need to respiratory support ምናምን አያስፈልጋቸው እና ይደረጋል ይሄ በጣም ኮመን ነው ብዙ ጊዜ ዊዝደም ቴስት ሲነቀሉ ልጆቻችን የሚደረጉበት ይሄንን ነው ያረጋሉ ይለቀቃሉ ግን it's deeper than nitrous oxide እንደዛ በኮንሽስ ሴዴሽን የሚደረግለት ሰው ኖርማል ሰው ቢሆን ሲሄድ ነጥቶ ቤቱ መሄድ አይችልም ሌላ ሰው ቴክ ኬር ማድረግ አለበት እና they have to be watched ስለዚህ ከሲስተማቸው ቶሎ አይወጣም ማለት ነው ከዚህ ይሄም አሁን ከሆነ ሆስፒታል ሄደው ኦአር ሄደው completely sedated ሆነው መታየት ካለባቸው that's called general anesthesia now that በጣም seriously ለሱም ለኮንሽስ ሴዴሽንም you have to make sure that you know who's doing it በደም ሰርቲፋይድ የሆነ ሰው ምክንያቱም after all dental school ትምህርት ያስተምሩናል ስለዚህ ነገር ያስተምሩናል የተወሰነ ያህል እውቀቱን ይሰጡናል ግን ስፔሲፊክ የሆነ ኮንሽስ ሴዴሽን ለማድረግ እና ጀነራል አነስቴዚያ ለማድረግ ራሱ የቻለ ትምህርት የተማረ ሰው መሆን አለበት አሁን የተነስተሽ ኮንሽስ ሴዴሽን አድርጊ ብትኝ አንድ ሁለት ነገር አንብቤ ማድረግ ይችላል ግን that's not necessarily a good thing ብዙ ቦታ እንደዛ ያደርጋሉና that's when you end up in trouble እንደዛ መሆን የለበትም እንደዛም የሚደረግበት ቦታ ራሱን የቻለ ኦፕሬቲንግ ቲያትር አለ ትንሽ ችግር ቢመጣ respiratory support ማድረግ አለባቸው በጣም invasive ነው ማለት ነው እና you have to be very careful that you pick a place that has certified people and not life support ያለበት ቦታ መሆን አለበት አንዳንድ ኦራል ሰርጀኖች አላቸው ኦፕሬቲንግ ቲያትር እንደዛ የሚያደርጉበት እና እንደዛ አይነት ነገር ከሆነ እዛ የሚሄዱ ከሆነ make sure everything is done ሁለት ሶስት አይደረግም ይሄ ነገር እና አንድ ጊዜ እንደዛ ከተደረገ ወዲህ ቤኔፊቱ ምንድነው ልጆቹ ስለማያስታውሱት ችግሩ ከተቃለለ ወዲህ now ሜንቴናንስ ፔሸንቶች ሆኑ ማለት ነው አሁን እኛ ጋር ቢመጡ እንደዛ ከሆኑ በኋላ ሜንቴን ለማድረግ ይቀላል ማለት ነው the first time ሲመጡ necessarily ስራ ይሰራል ማለት አይደለም ተለማምደውን ሰላም ብለውን ቱስብራሽ ሰተናቸው የሆነ ነገር ሰተናቸው ስማምተን ይሄዳሉ በሚቀጥለው ሲመጡ ከተስማሙ ኤክስሬይ ይነሳሉ በሶስተኛው ሲመጡ ወንበር ላይ ከተቀመጡ ይቀመጣሉ we will do as much as they allow የምንፈልገውን እስክናደርግላቸው ድረስ ምንም ሩጫ አያስፈልግም ምክንያቱም what we're after is traumatized ሳይሆኑ life long patients እንዲሆኑ ነው የምንፈልገው አንድ ጊዜ ታይዘው ታስረው ብለው ጭንቅላታቸው እሱ ከገባ then we have a struggle for life ማለት ነው ስለዚህ በተቻለ መጠን ስቴፑ ተጠብቆ የልጁ ኮምፎርት ተጠብቆ how much sedation how much intervention is needed የሚባለው ታይቶ መደረግ አለበት እስቲ next slide ይሄኛውም ነክተነዋል who should do the anesthesia nurse anesthetist መኖር አለበት ወይም anesthesiologist certified የሆነ ሰው መኖር አለበት እና ምንም ሳታፍሩ ሳትሉ መጠየቅ መብት አላችሁ you have to read reviews ማየት አለባችሁ you have to see everything you need to see to make sure that you know who's doing what okay general anesthesia መካን ኒም የሚባለው ነገር ለማየት ፈልጌ ሞክሬ ነበር Leah had asked me to look into it. I did not get any
unbiased information about that. Now, ምናልባት ለወደፊቱ I will try to read more about it. Then I didn't get anything that's credible enough to report to you guys. Next. እነዚህ ቦታዎች is where I got some of the information. ለማንበብ የምትፈልጉ ከሆነ you can go. I have about 6 areas. የሚቀጥለው slide ላይ yeah. Okay. I'm going to be there in 10-20 minutes. The next slide, yeah. Yeah, መጨረሻ ያለው link talks a lot more about fluoride. So you can see that. Yeah. Okay. I hope I didn't go too fast. Any questions? ጥያቄ አላችሁ? Thank you ሩትዬ በጣም ጥሩ ፕሬዘንቴሽን ያደረግሽልን ስለ ትንሽ ስለ feeling እስቲ ንገሪን feeling. Okay. That's one thing that I was wanting to know about. I know amalgam feeling ነበር ድሮ የሚያረጉት ልጄም እንደደርጎለት ነበረ ሁለቱም ልጆች actually before we knew about all this mercury stuff. So እንደገና አስተኝተን አስወጣነው ሁለቱም ደግሞ you have to be careful removing it. So tell us a little bit about the current, what kind of feelings there are, what's safe for our kids. Okay. በድሮ ጊዜ አማልገም በጣም ያረጉ ነበር እና አማልገሙ ችግሩ ምንድነው በብዙ ሲልቨር ይሆንና እሰን አሎይ ብዙ አይነት ተጨምሮበት ብዙ አይነት ሜታል ተጨምሮበት የሚሰራ ነው አማልገም ማለት ራሱ ሲልቨር አለበት ብዙ አይነት ኤሌመንት ተደርጎ በደንብ የሚያይዘው ባይንድ የሚያደርገው ግን ሜርኩሪ ነበር እና እሱ ነው ችግሩ ሜርኩሪ የተደረገ ቀን ሃት ነው ምክንያቱም ነገሩ እንደ ዱቄት ሆነ ይመጣና ደባልቀን ነው የምናደርገው እዛው እና ሜርኩሪ የተደረገ ቀን ፊሊንጉ of course it gets released እና ችግር ነበር አሁን እዛ ካለ ግን እንደገና ዲግ አውት ሲደረግ ደግሞ ሂትድ ይሆናል እንደገና ማለት ነው ሲቆፈር እና they have to have water በደንብ ቫክዩም ቫክዩም አድርገው ማውጣት አለባቸው ሜታቦሊክሊ ችግር የሚፈጥረው ሜርኩሪ ሲስተም ውስጥ ሲገባ ጥሩ አይደለም ያው እንደምናውቀው ብዙ እንትን አለ ቫክሲን ውስጥም እንደ ስታቢላይዘር አድርጎ ያስገቡ ችግር አለ እና በተቻለ መጠን ሜርኩሪውን እንትኑ የሚገባው ሜርኩሪ ቀንሰውታል over the years ግን there are other things that are as good if not better than that right now እና ብዙ ጊዜ ግላስ አዮኖመር የሚባሉ ነገሮች አሉ እነሱ ናቸው ጥሩ እንትን ያላቸው የሚባለው ምክንያቱም አንደኛ ነገር አማልገም ፊሊንግ ማለት ለማስገባቱ በጣም ቀላል ነው እና it's very forgiving ለምሳሌ ትዊች የሚያረግ ልጅ የማይንቀሳቀስ የሚያስቸግር ልጅ ላይ ጥርሱን ደረቅ አርጎ አጽድቶ ደረቅ አርጎ ነው ፊሊንጉ መግባት አለበት እና አማልገም ግን that necessarily have to have that በጣም easy ነው ሃንድል ለማድረግ ሲገባም necessarily clear field አያስፈልግም የረጠበ ምራቅ ያለበት ቢሆንም አያስቸግርም that's the reason why they used to choose it አሁን ያሉት ኮምፖዚት የነጭ ፊሊንጉ ከፊት ጥርስ ላይ ምናምን ላይ ለማድረግ በጣም አሪፍ ነው ግን you have to be nice operating field መኖር አለበት ልጅ የሚወራጭ ከሆነ ምራቁ ወደዚህ ደም ወደዛ ምናምን እያለ ከሆነ አስቸጋሪ ነው እና በደንብ ስለማይዝ እንደገና ሁለቴ ሶስቴ ሊሰራ ነው ማለት ነው ነገሩ ከዛ ሁሉ የሚሻል ግን ግላስ አዮኖመር ይባላል እሱ የሁለቱም ፕሮፐርቲ ጥሩ ነው ያዘ ነው መልኩም ጥሩ ነው እንደ ኮምፖዚት በዚህ በኩል ደግሞ ትንሽ ጥበት ምናምን ቢኖርም ዳት ማች ችግር አይኖርም እና ሞር ባይንድ ያደርጋል እና ብዙ ጊዜ በተቻለ መጠን ማረክ ከሆነ እሱን ነው የምጠቀመው ግላስ አዮኖመር ፕሮዳክት ማለት ነው ሌላው የጠየቅሽኝ የክራውኖች ነበረ የቤቢ ቲት ላይ ብዙ ጊዜ እንትን ያደርጋሉ ሲልቨር ክራውንስ ያደርጋሉ ፕሮቴክት ያደርጋል ምን ያደርጋል አይወልቅም ይባላል
ከኋላ ጥርስ ላይ 2-3 ምናምን ቢያደርጉ ያን ያህል ችግር አይፈጥርም ግን preventive አይደለም it's very excessive treatment it's the equivalent of a crown ሌላ ጥርሱ ተቦርቡሮ ነው የሚገባው እና a little bit on the traumatic side እና የግድ ካላስፈለገ I don't usually do it በተቻለ መጠን የተቦረቦረውን አጥፍቼ ግላስ አና መርከትበታለሁ የልጅ ጥርስ ከሆነ I only need it around another 3-4 years ማለት ነው ሌላኛው በቅሎ ይሄኛው እስኪነቀል ድረስ ማለት ነው እና that much trauma እና ሳይበዙ መስተካከል ይችላል ማለት ነው ያዋቂ ጥርስ ላይ አልፎ ይደረጋል ከኋላ ኤስቴቲክ ችግር ያልሆነበት ቦታ ላይ ይደረጋል ምክንያቱም በጣም ስስ ስለሆነ ጥርሱ ብዙ መሞረድ አያስፈልገውም ስቴንለስ ስቲል ክራውን it's not እንትን አይደለም እዛው ቼር ሳይድ ነው ካስተማይዝ የሚደረገው ምክንያቱም ለዛ ፓርቲኩላር ፐርሰን አይደለም የተሰራው በቃ መጥቶ ስሞል ሚዲየም ላርጅ ምናምን 5-6 ሳይዞች ከዛ ተመጥኖ ነው የሚደረገው እና it's not እንትን አይደለም ኢንቬሲቭ አይደለም ማለት ነው ለኢኮኖሚም ጥሩ ነው እንደ ፖርስሊን ክራውን እንደ መኑ ላብ ሄዶ የሚሰራ ነገር ስላልሆነ doesn't cost $1,000-$2,000 ሊሆን አይችልም it's maybe $150-$200 ቢሆን ነው እና ኢኮኖሚ ችግር ላለበት ሰው ጥርሱን ነቅሎ ከመጣል ይልቅ አጥርቶ ስቴንለስ ስቲል ክራውን ማድረግ is a reasonable option ማለት ነው ከፊት ጥርስ ከሆነ ወይም ከኋላ ደግሞ ሩት ካናል የተደረገበት ጥርስ እንደዚህ ነገር ከሆነ porcelain crowns are good በተቻለ መጠን በደንብ ጽዳት ያለበት ቤት የተለመደ ቤት ሄዶ porcelain crown ማስደረግ is reasonable ብዙ ቦታ በጣም የካሽ የሚያመጣ እንትን ስለሆነ ኦቨር ፕሪስክራይብ ይደረጋል እሱ ነገር ኢንሹራንስም ስለሚከፍልበት ምን ስለሚል it's like a cash cow ማለት ነው ላቡ 100 ብር ምናምን ቻርጅ ባደረገው ነው ዴንቲስቱን እነሱ ግን ሄደው 1500 እና 2000 ብር ስለሚያስገኛቸው excessive crown recommend ከተደረገበት ለአንድ ሰው ልባችሁ ከነገራችሁ get a second opinion ምክንያቱም it might not be necessary ማለት ነው ሌላ ሁለተኛው አይነት ክራውን ሜታል PFM የሚለው ነው ሜታል እና ፖርስሊን የተደረገበት ነው usually የኛ ልጆች ላይ ብዙ ኖቲስ ያደረኩት ነገር ምንድነው ጥርሳቸውን ግራይንድ ያደርጋሉ ጥርሳቸውን ግራይንድ ስለሚያደርጉ የኋላ ጥርሳቸውን ምድምድ ነው የሚያደርጉት ለነሱ ልጆች ፖርስሊን ጥሩ አይደለም ለምን ፖርስሊን ሃርድ እና በጣም ብሪትል ማቴሪያል ስለሆነ ከላይ ያለው ጥርስ ወይ ከታች ያለው ኦፖዚት ያለው ጥርስ ሞር ይመደምደዋል ማለት ነው ግራይንድ ማድረጋቸው አይቀርማ ስለዚህ እንደዛ ከሆነ ከላዩ ሜታል ያለበት ወይ እንደ ወርቅ እና ፖርስሊን ያለበት is ideal ምክንያቱም ጥርሱን ብዙ አይመደመድም ዱራቢሊቲ ይኖረዋል እንደገና አጠገቡ ወይ ከላዩ ያለው ጥርስ ደግሞ is kinder and gentler ማለት ነው ኦኬ አንሚት ያርኩኝ ራሴን ትንሽ እኔ በፊትም የጠየቅኩሽ ነገር ምንድነው ስለ ፓፑሲንግ እዚህ ዳላስ ውስጥ ያለው ሆስፒታል የችልድረንስ ሆስፒታል ብዙ ቤተሰቦች እዛ ነው መልካቸው ለስፔሻል ኒድ ኦቲዝም ሆነ ስፔሻል ኒድ ያላቸውና they try to sedate less and use pappusing so I know your experience is negative about that ግን እነሱ የሚሉት መድኃኒት ከምንሰጣቸው አነስቴዥያ ከምንሰጣቸው ከልጅነታቸው ጀምሮ እሱን ነው የምንሰጣቸው ሌላ ነገር ደግሞ almost like a sensory እንትን ይሰጣቸዋል እጃቸውን እንትን ማለታቸው የማለት ነገር አለና ምን ትያለሽ አንቺ እኔ have never done pappusing for my kids just dentist ያኔ children's አልወስዳቸውም ነበርና I sometimes say maybe pappusing አርጌ ባስተምረው ልጄ ደህና ቦታ ይደርስልኝ ነበር ወይ ብዬ እንትላለውና share your experience with that I know you don't like it but share your I don't myself do it then I've assisted out to be sinamar assist ማድረግንም መማር ስላለብን we have assisted with a lot of procedures like that እና
ከልጅነታቸው ከለመዱት እኮ they're fine ልጆቹ ምክንያቱም የኛ ልጆች ደግሞ it's like my son likes ይሄ weighted blanket ነገር that's a positive thing for him አሁን እንደዚህ በተቃጠለ ሳመር ራሱ weighted blanket ነው የሚለብሰው እና there's some kind of comfort in it for our kids ግን it has to be presented as gradually na ከልጅነታቸው ጀምሮ የለመዱት ነገር ከሆነ it's fine ግን it cannot be used as something to subdue somebody ማለት ነው already agitated የሆነ ልጅ ማቀው ልጅ ላይ አስሬ በዚህ ያረጋዋለሁ ማለት it's I don't know it's not positive ግን መድኃኒት ከመስጠት ስዴት ከማረግ conscious sedation ከመስጠት እንዲ ከማረግ ከሱ ሰላም more beneficial ምክንያቱም መድኃኒት ልጆቹ 2-3 ጊዜ ኤክስፖዝ አያደርጉም አይሆንም ለመድኃኒት እና የለመዱት ነገር ከሆነ it's okay ግን አሁን እንዳልሽው ለልጅሽ ያለመደው ነገር ስለሆነ አሁን እናንሂድና ልሰረህ ብትይው it's not going to happen or if it does happen it's not going to create a positive feeling አይሰጠውም ለወደፊቱ ማለት ነው አይቻለሁ እኔ ቦርድ ላይ አርገው አስረው ከላያቸው ላይ ሰው ተቀምጦ ሲሰሩ ግን what's going to happen next time how are you going to get them in the building የባሰ ነው እንትን የሚሆነው እና it's very very important ቀስ ይያሉ ከመጀመሪያው ነው ይከለመ ለዛ ነው አዲስ ፔሸንቶች ሲመጡኛ ጋር unfortunately ብዙዎቹ on top of autism የbrain damage አላቸው because they would have suffered some kind of abuse ምናምን አይጣል ነው የሚሰማው ነገር እና ሲመጡ በጣም suspicious ናቸው በሩም ይገቡ ራሱ it's huge success ከበር መጥተው እዚህ ጋር ቁጭ ካሉ ማለት ነው it might be next time before we get them to the next room for x-rays ቀስ ይያሉ ከለመዱት በኋላ ግን ራሳቸው ናቸው ገብተው ሪንጉን አድርገው ቁጭ ብለው እንትን የሚሉት ማለት ነው it's very rewarding then if the doctor is trying to avoid using deeper and deeper ways of sedation then it's for it okay እንግዲህ ፓፑሲንግ ማለት እንትን የሚለብሱት ነገር ነው እንደ weighted ነገር ነው ራሳ እንትን ያከናነቡታል አይደለም እና ይታሰባል ይመስለኛል አዎ almost in the straight jacket ነገር ነው ኮሊያ በቃ ልክ ነሽ እና አንዳንድ ቦታ ይጠቀማሉ ለሱ ካቨር ስለማረግ ስለፈለግን ነው አንድ ጥያቄ መጣው ካንድ አባት ምን ይላል how does one find a dentist practice suited for my autistic child you mentioned word of mouth but other than that how do I find the right dentist for my son Milo I think the pediatrician will be key made by pediatrician especially special needs in my pediatrician kohona they usually have good connections alazadamos children's hospital kalle akabachu like either they would have that or there should be somebody in the area that does that specifically in the ማፈላለግ የሚፈልጉ ሰዎች ካሉ I can see if I can help out ኤሪያቸው ምናምን ሰጪኝና I'll see if I can help out ግን usually the እኛ ጋር CHKD ይባላል የchildren's hospitals ካሉ they're usually very good or a teaching hospital will be even better because they would have a specific department for that for children and for special needs they should you're right in my experience is የትም እንትን ከተማውስ የchildren's hospital training እንዳልሽው ስላላቸው እዛ ትሬን የሚያደርጉበት የስፔሻል ኒድ ደግሞ ፕሮግራም አላቸው ደግሞ አነስቴዥያም ካስፈለጋቸው እዛ ትልቅ ሆስፒታል ውስጥ መሆኑ ጥሩ ነው that's the best place that አንድ ነገር happen ቢያደርግ እዛው አድሚት ሊደረጉ ይችላሉ so I think that's ሰዴት ለሚደረጉ ልጆቻችን that's the best ይመስለኛል ግን እንዳላችሁ ሩትም ልትረዳችሁ ትችላለች ከተማችሁ in a small town የምትኖሩ ከሆነ እንደዚህ አይነት አለላችሁ ሌላው ደግሞ for the kids who have small mouth what do you suggest about putting spacer when they are under 8 oh yeah spacer usually የሚደረገው የፕራይመሪ ቲዞች replace የሚያደርጋቸው permanent ሳይመጣ ከተነቀሉ ነው እነሱ ከተነቀሉ
የሚመጡት ቅደም ተከተል ይበላሽና ቦታው ይጠባል እና ለነሱ ስፔሰር ማድረግ እንደ ብሬስስ ይመስላል ግን ከኋላ በኩል ነው የሚገባው ይዛሊ በላንቃ ወይም በምላስ አካባቢ ነው የሚደረገውና ሌሎቹን ጥርሶች ገፋ አድርጎ ለመያዝ ነው to keep the space open for the next tooth to come in that's a spacer so በጣም አስፈላጊ ነው እና it's usually not a ብዙ ችግር አይፈጥርም ምክንያቱም it's a one time thing አሁን ኢምፕሬሽን ለመውሰድ እንኳን ባይሉ ልጆቹ ኢሜጅ ተነስቶ ፋብሪኬት ይደረጋል አንድ ጊዜ ነው ሲመንት የሚደረገው እና that will save them from a whole lot of headache በኋላ ምክንያቱም ጥርሶቹ በላያቸው ላይ ከወጡ then it's going to be more traumatic እሱን ፊክስ ለማድረግ ማለት ነው so spacers are good it prevents getting braces ለብዙ ልጆች ያ ሌላ የባይት abnormality ከሌለ at least it allows the next teeth to come in okay ለምሳሌ በመሃል አንድ ጥርስ ከወጣ ከታች የሚመጣው ጥርስ ሊወጣ ሲል በዛ የነበሩት ቦታውን ስፔሱን ይቀንሱበታል እና መውጣት አይችልም ማለት ነው እዛው ስትራፕ ሆኖ ይሰነብታል okay then it's a lot more headache እሱን ማስተካከል እና ያ ስፔሰር ሁሉ ጊዜ suggest ከተደረገ it's a good idea okay about how about sealants I know there's some biomedical parents that don't like sealants but tell me sealants አረግላቸው ለልጆቼ ምክንያቱም I know better because they're prone to cavities ልጆቻችን በጣም ብራሽ ስለማያደርጉና tell us a little bit about that sealant ራሱ is the same material as the filling ከፊት የሚደረጉት ይሄ composite filling and sealant they're basically the same thing እና sealant የሚደረገው መቼ ነው ጥርሱ ሳይበላሽ በፊት ከደረስንበት ነው ሳይበላሽ በፊትና ግሩቭ በጣም ዲፕ ግሩቭ intricate የሆነ አናቶሚ ካለው እሱ ትንሽ ቦሮሽ ተደርጎ ሲል መደረግ አለበት አለዛ እነሱ ናቸው የሚበላሹት በኋላ ከተበላሸ ተቦርቡሮ ተደብሎ መሞላት ስላለበት is preventive እና በጣም ኢምፖርታንት ነው less traumatic ነው ለማድረግ ምክንያቱም መደረግና መቦርቦር አያስፈልገው ባለበት እዛው ነው ግን ቅድም እንደተናገርኩት በጣም isolated ሆኖ ድርቅ ብሎ ፕሮሰስ ተደርጎ መደረግ አለበት so some cooperation is very very needed ምራቅ ካለ መወራጨት ካለ properly seal ስለማይደረግ it's not going to work plus that's another reason we routinely check cleaning ሲመጡ we always routinely check it to make sure it's not chipped እና damaged ከሆነ ጭራሽ የባሰውን ከስሩ ነገሮችን ሃርበር ለማድረግ ነው የሚያጋልጠንና will give us even more cavities ስለዚህ proper hygiene እና sealant is very important ነው የምለው okay thank you ሌላ ጥያቄዎች አይታዩኝም ያሉት እንግዲህ የኔን ጥያቄ ልጠይቅሽ ሌላ for a child who or an adult that needs to be sedated to have any kind of procedure how often would you suggest that you do it every year every other year ምን ይመስልሻል ሰዴት መደረግ ላለበት that's a tough one ምክንያቱም it really depends on how good the oral hygiene is በደንብ ፍሎስ የሚያደርግ ሰው ሆነ በደንብ 2-3 ጊዜ በቀን ብራሽ የሚያደርግ ሰው ከሆነ it could go a little longer አመትም ቢሆን every other year ቢሆን it could work for example x-rays ለብዙ ሰዎች generally speaking በአመት አንዴ ነው የምንወስደው ግን if we have a patient that has not had a cavity in 5 years you can't justify taking x-rays every year by the same token oral hygiene በጣም ጥሩ ከሆነ ዝም ብሎ መጥተው almost visit አድርጎ የሚሄዱ ከሆነ it's not worth sedating that person እና whoever treats them would be the ideal person to decide okay here oral hygiene every year ሲመጡ ካቪቲ ያዙ የሚመጡ ከሆነ then you have to do it more frequently ምክንያቱም cleaning is going to be less traumatic than actual treatment መነቀል ጥርስና መሞላት is more traumatic ስለዚህ then you want to do it then it really depends on the oral hygiene because that's a lot ለመጸዳት ስዴት መደረግ ካለባቸው that's a lot
እና over the life of a person ብዙ ጊዜ ሲዴት ሊደረጉ ነው ማለት ነው You're right. And neural development ደግሞ is going to suffer ምክንያቱም that's a lot to go through በተቻለ መጠን trying to win them off of the sedation would be ideal. Yeah, that's there's a question that says is it okay to keep wisdom tooth? Wisdom teeth really only have to come out if there is no space. ብዙዎቻችን we don't have the space. Then if there is space, panoramic x-ray እንደዚህ በጭንቅላታቸው ዞሮ የሚደረገው x-ray ተነስቶ if there is enough space for them to come in, when if they're not going to affect the next tooth አንዳንዱ ተጠግቶ ይመጣል እንደዚህና then by the time you lose you have to lose both of them ምክንያቱም አጉል ቦታ ላይ ይቦረቦረዋል ያ wisdom tooth ሲመጣ it's going to bore on to the next tooth then that's going to be a huge problem እንደዛ ስለሆነ space እስካለ ድረስ clean መድረግ እስከተቻለ ድረስ you should keep it ምክንያቱም that's another procedure to go through ስዴት ተደርጎ ነው መውጣት ያለባቸው ግን unless there is a space እና ችግር የማያመጣ ከሆነ I would leave it alone. Yeah, I think a very intense ደግሞ recovery ደግሞ ትንሽ extensive ነው መሰለኝ very it's unnecessary trauma ነው unnecessary. Yeah, I was offered እኔም ልጄ ትንሽ ያለ ካቪቲ ስለነበረው በዛውም wisdom to remove እናርጋሉኝ when I thought about the recovery I said no and that's maybe 6 years ago and he's doing well ምንም አላስፈልገውም ሌላው እንግዲህ ዋናው ነገር ስትሬስ ያረክሽልን ዋናው ሃይጂን ነው dental hygiene ነው one thing አንድ ነገር የሰማሁት ከዚህ በፊት የማላቀው ቱት ብራሹን ዝም ብላችሁ በተለይ ትንንሽ ልጆች ያላችሁ ዝም ብላችሁ ስጧቸው ያኝኩት ያልሽው ነገር በጣም እንትናል ከዚህ እንዲለምዱት just let them play with it ነው ያልሽን አይደለም ምልሽ ያው ሱፐርቫይዝ ታደርጊያቸዋለሽ ግን just ምክንያቱም ሴንሰሪም ነው እንደዛ ነው ለምሳሌ I would love for my kid to use electric toothbrush ግን በጣም አስቸጋሪ ነው ለሱ ግን አፋቸው ስለመያዝ ለመልመድ አጣጓቸው ቁጭ ብለው አንቺን ይዘሽ ብራሽ እንድታረጊላቸው የማይፈቅዱ ከሆነ ይዘውት እዛው እየመጠመጡ እንትን ቢሉበትም it will clean the teeth. Basically anything you can do to keep them from getting cavities is what you want. Now ያው ሱፐርቫይዝ እየተደረጉ that's why I like some of these toothbrushes ምክንያቱም wider ነገር ስለሆኑ it's not easy to እንትን ለማለት ራሳቸውን አይጎዱም ማለት ነው እነኚህ round ነገሮቹ ዝም ብለው እንደ they're kind of designed after the chew toys teething ነገር እንደማድረግ እንደ teethers ነገር ሆኖ ብራሽ ነገር አድርገውባቸው የሰሯቸው አሉ እነሱን እንደዛ እያደረጉ ቢጠቀሙባቸው ለራሳቸውም ይለምዱታል ምክንያቱም eventually you want them to be independent ግን at least እንዲለምዱትና ጊዜያቸውን ወስደው እቺ ታይመሮቹ it takes 3 minutes ታይመሮቹ ያሉት እዛ ላይ እና you can see them Amazon ላይ ምናምን አሉ that's what we use here ትሬን ለማድረግ we put አንዳንዴ ዳ ያለ የሚደረግ ጥርሳቸው ላይ እናደርግና ፕላኩን በጣም ያሳየዋል ማለት ነው it's a food color ነገር አድርገን and we just let them brush with that and keep rinsing and then they can see ራሳቸው ያሉ ምን ያህል ማጽዳት እንዳለባቸው ምናምን so it's a preference but it's one method. There was a clinic ልጆችን ወስዳቸው እና ግሬድ ይሰጧቸው ነበር like cleaning grade አለ አይደለ and it was very motivated ይሆኑ ነበር ጥሩ ግሬድ ለማግኘት እና እኔ ደግሞ ሪዋርድ አረጋቸው ነበር አንድ ጥያቄ መጣው my daughter is unable to spit out during brushing should we forget about transitioning to regular toothpastes until she's able to spit? Yeah, I think so. Yeah, ምክንያቱም fluoride she's going to swallow it or if you do በጣም በትንሽ ተደርጎ almost የመቀባት ያህል ተደርጎ then you will have to wipe it out. Yeah, ወይም regularly fluoride free ተጠቅማ dentist ጋር ስትሄድ allow them to do it ምክንያቱም isolate አድርገው ጥርሱ ላይ ብቻ በትንሽ ብራሽ የሚቀባ ነገር አለ this more potent እና just to keep cavities at bay ማለት ነው usually ወደ ጋማቸው አካባቢ የልጆች ችግር
ብራሽ አርጎ ሲባሉ ላይ ነው ብራሽ የሚያደርጉት እና ጋም ላይን አካባቢ ትንሽ ችግር ያለው እዛ ጋር ስለሆነ you can allow the dentist to do it at least once or twice a year ከተደረገላቸው it might be okay to use the fluoride free stuff. Okay. Which one is the best toothpaste you could recommend to fight cavity and reduce toxic chemicals? I think. Yeah, Hello Mila was good. I tried it. Sample calling. Yeah, I tried it. Bird's Peace I haven't tried. Yeah, Colgate ልጆቼ ላይም ተጠቅሜ ነበረ በዚህም የኮልጌት እየላከልኝ ይሰጥ ነበረ. Those are good. Yeah, the 3 examples that I have. Okay. እዛ ላይ እንትኑ ላይ PowerPoint ላይ አለ. PowerPoint gonna make it available. እንትኑ ላይ ቪዲዮንም available እናደርገዋለን. PowerPointንም ደግሞ available እናደርግላችኋለን ልክላችኋለን እንትን ላይ Viber ላይም እንትን ላይ Facebook ላይም እንለጥፈዋለን. You'll have access to the PowerPoints. ሌላ ጥያቄ እንግዲህ አንድ ሪል ነገር በስንት ዓመታቸው ነው ልጆች መጀመሪያ ጊዜ ዴንቲስት ጋር መሄድ ያለባቸው? ካቪቲ የሌላቸው ሄልቲም ቢሆኑ they have to see the dentist በምን ኤጅ ላይ ነው? Usually ወደ 2 ዓመት አካባቢ 2 ዓመት አካባቢ they should have all of their teeth. Then you should bring them at least by the time they're 2. ምክንያቱም አንዳንድ ነገሮች አሉ that we can notice ወደፊት ችግር የሚያመጡ ነገሮች ከሆኑ you can see ቀደም ብሎ. 2 is usually average. ጥሩ ነው ደግሞ early መጀመር እንደ ኖርማል ነገር የሚያዩታል. አንደኛ it's not saying a lot. ብዙ መናገር አያስፈልግም ምክንያቱም usually dentist ጋር ሲመጡ you don't want them to really associate. They usually cavity እና extraction ምናምን ነገር ከሌላቸው መርፌ ምናምንም it's not going to happen to that, you know. So usually maintenance ነገር ስለሆነ በዛ እድሜ ላይ yeah without saying anything በሁለት እድሜ አካባቢ ምናምን ቢመጡ ከዛ በፊትም ቀደም ብለው መምጣት ቢችሉም it's fine. ከወላጅ ጋር መጥተው ቁጭ ብለው ያያሉ. Then they see nothing really happened. It doesn't have to be their appointment የዛን ጊዜ. I usually very much like for kids to come before their appointment. Just መጥተው ሰላም ብለው ምናምን ብቻ ለመሄድ. It's called a friendly visit. Okay. You just take them a ride on the chair, you know, look at the machine, you tell them all the names of the little instruments, Mr. Thirsty, Mr. Wiggle, whatever. And the next time they come, it's much better. idea. Get them familiarized በፊት እዛ ከንተከማቸው በፊት በጣም ጥሩ አይዲያ ነው. ኤኒዌይ ሌላ ጥያቄ የለንም. ሩትዬ በጣም እናመሰግንሻለን. በጣም ጥሩ ኢንፎርሜሽን ሰጠሽን.